መንግስት የኛና ለኛ ከሆነ አስተሳሰብ በመውጣት መውጣት መግባታችንን ሰላማዊ ማድረግና አገር ማረጋጋት ግዴታው ነው። መንግስት ኃላፊነቱን በታማኝነት ለመወጣትና የሁሉም ለመሆን ካድሎና የሚወደውን ብቻ በሉ ዘምሩልኝ መውጣትና ለሚፈልገው ያላፊና ጠፊ ፖለቲካ ያሳቡ ብቻ ሳይሆን ለዘላለማዊ ሀገር እስከ ነፍሳቸው ለመስጠት የማይሳሱ ዜጎችንም በስራው ማሳተፍ በምክር ማድመጥና እረኛ ምን አለ የሚልበት ልብ ከሌለው ሀገርም ሀገር መንበርም መደላደይ አይሆንም። ኢትዮጵያ እጣፈንታ ከሚወስኑ መሰረታዊ ነገሮች መካከል አንዱና ዋነኛው ሰላም ነው። እናም ሆነ የህዝብ ደህንነት የሚወሰነው በሰላም ነው። ሰላም ከሌለ መንግስት አይኖርም። ይኖራል ተብሎ ቢታሰብ እንኳ የጉልበተኞች ስብስብ ነው የሚሆነው። ስርዓት አልበኝነት የሚወልድ ሰላም የህልውና ዋልታና ማገር ቢሆንም በቀላሉ የሚገኝ ነው ግን አይባልም። ሰላም እንዲሰፍን በህዝብ መካከል መተማመን ሊኖር ይገባል። ሊቃን በአገር ጉዳይ በግልጽ መነጋገር መቻል አለባቸው። ልዩነቶች በእኩልነት ተስተናግደው የተሻለ ሀሳብ ተቀባይነት ሊያገኝ የሚችለው ሰላም መንበሩን ሲቆናጠጥ ነው። ሰው አለበት ሀገርና ቦታ ሁሉ መኖሪያዬ ነውና የሰላምና የደህንነት ስጋት አይሰማኝም እንዲል ካላደረግነው እንደምን ሰውን እያፈናቀልን እየገደልን ሀገርን ያህል ዋርካ ማጽናት ይቻለናል? ዋናው ጥያቄ ሰላም ይስፈን ነው። ከግለሰብ ጀምሮ ሀገርን እስከሚመሩ ሰዎች ድረስ ለሰላምና ለሰው ልጅ ሰብአዊ መብት ትልቁ ዋጋ መስጠት አለባቸው። መንግስት ጥያቄዎች ቀርበውለት በህጋዊ መንገድ መመለስ ሲኖርበት ዳተኛ ከሆነና በርሱ ፍላጎት አንጻር ብቻ ከገፋው ጥያቄ አቅራቢዎች ሌላ አማራጭ ሲፈልጉ ግጭት ይወለዳል። በህጋዊ መንገድ ጥያቄዎችን ማቅረብ ያለባቸው ኃይልን ተጨማሪ አማራጭ ሲያደርጉ መንግስት ህግ ለማስከበር ሲል የኃይል እርምጃ ውስጥ ይገባና በእሳቱ ላይ ቤንዚን ያከፈክፋል። ከመንግስት ጀምሮ ያንዳንዱ ግለሰብ ድረስ ከብሽሽቅና በሌላው ያሳበቡና ምናባዊ የማይጨበጥ ጠላት ከመፍጠር ተራ ድብብቆሽ መውጣት ያስፈልጋል። እዚህ ለሀገር አንዳችም አስተዋጽኦ አበርክተው የማያውቁ ወገኖች በህዝብ ስም ሲነግዱ ለሚፈጠረው ቀውስ ኃላፊነት ወስደው አያውቁም፣ እስከዛሬም አይወስዱም። ይልቁንም ከቀውስ ለማትረፍ ይሯሯጣሉ። እያደረጉ ያሉትም ይህንን ነው። የግፍ ጠማቂዎች፣ የመንግስት ስልጣን ይዘው ቀውስ ፈጣሪዎችን የሚፈሩ የሚተባበሩ ወይም የማይታዘዙም ጥቂት የማይባሉ ናቸው። በህግ የተሰጣቸውን ስልጣንና ኃላፊነት በመተላለፍ ህገወጥ ድርጊት የሚፈጽሙም የሚያስፈጽሙም እንዲሁ እዚህም እዚያም ይታያሉ። የመንግስት ስልጣንን ለግልና ለቢጤዎች ጥቅም ማግበስበሻ የሚያደርጉም ቁጥራቸው ቀላል ካለመሆኑ ባሻገር እውነታን ሳይሆን ሀሳባቸውንና ርካሹ ፍላጎታቸውን ብቻ ከማስተጋባት ውጪ ጆሮዎቻቸውን ደፍነው አፍ ብቻ ሆነው ለከንቱ ውዳሴ መለቀቃቸው ነው ትልቁ ኪሳራችን። እዚህ መካከል ተገፋን የሚሉ ወገኖች ቅሬታ ሳይቀርቡ ወይም መብቶቻቸውን ሲጠይቁ የአጥቂ ተጠቂ ግድያው ይጀምራል። ብሔር፣ እምነት፣ የፖለቲካ አቋምና ቋንቋ ሳይቀሩ ለግብአትነት ይውላሉ። ፖለቲካው መሰልጠን ሲገባው የመንደር ጨዋታ ይመስል በየጎራው መሰዳደቡ፣ ዛቻውና መገዳደሉ የበላይነትን ይይዛል። እንኳንስ ለዲሞክራሲያዊ ስርዓት መሰረት ለመጣል ለሀገር ህልውና እንኳ አደገኛ የሆኑ ክፋቶች ይበቅላሉ፣ ይጀምራሉ። መፍትሄ ብለው የሚጠቀሙት ልምሻው ዘዴ ማንነትንና እምነትን ማጥቂያ እያደረጉ አገሪቱን ወደ እሳት ምድጃነት ለመለወጥ የሚደረጉ ጥረቶች ሆነው ያርፋሉ። ይህ በፍጹም ከዚህ ዘመን ሰዎች የሚጠበቅ ተግባር አይደለም። ለሀገርም አይበጅም። አሸናፊም ተሸናፊም አይኖርበትም። ከማንም በላይ ደግሞ ለዚህ ጉዳይ መንግስት ትልቅ ኃላፊነት አለበት። ኢትዮጵያ ውስጥ የተለያዩ ስፍራዎች እያጋጠሙ ያሉ ሁከቶች፣ ግጭቶች ለሰላማዊ ፖለቲካ ዕድል ለመስጠት ካለመፈለግ የሚከሰቱ ናቸው። የፖለቲካው ቁማር ሂሳብ የሚወራረደው በንጹሐን ደም ስለሆነ አንዳች ችግር ሲያጋጥም ተቀምጦ በስርዓት መነጋገር አይፈልጉም። ክፉዎች የንጹሐንን ሕይወት መቅጠፍና የሕዝብና የአገር ንብረት ማውደም የሰርክ ዜና እንዲሆን ያደርጋሉ። የስልጣኔ ጮራ ያልፈነጠቀበት የአገሪቱ ፖለቲካ ለዲሞክራሲ ባህል ባዕድ በመሆኑ ሰላምና መረጋጋት እየጠፋ የኢትዮጵያውያን ተስፋ እየደበሰዘ የቀውስ ስጋት አገሩን እየተቆጣጠረው ይመስላል። ሀገርን ማረጋጋት አለመቻል መዘዙ የከፋ ስለሆነ መንግስት ብንታደልና እንደ ዜጋዎች ቢቀበለንና ግድ ቢለው ከህዝብ ጋር ወርዶ እየተነጋገረ መላ ማበጀት የዛ
ዛሬ ውግዴታው ነው የጠቅላይ ሚኒስትሩ አብይ አህመድ መንግስት የህዝቡን ሰላም እና ደህንነት የማስከበር ሐላፊነት ሲኖርበት የሀገርን ብሔራዊ ደህንነት የማስጠበቅ ግዴታም እንዲሁ አለበት ይህንን ሐላፊነቱን ለመወጣት ደግሞ በህግ የተሰጠው ስልጣን አለ በዚህ ስልጣኑ ህግና ስርዓት ማስከበር ግዴታው ነው ምንም እንኳ መንግስት ሐላፊነቱን በአግባቡ ለመወጣት ብልሃትና ጥበብ ያስፈልገውም ህግ የማስከበር ተግባሩ ግን ፈጽሞ ለድርድር መቅረብ የለበትም የዜጎችን መብትና ነጻነት የማክበር ስራው ሳይዘነጋ ህገወጥ ድርጊቶችን በጊዜ አደብ ማስገዛት ግድ ይለዋል በተለይ የሀገርን ሰላም የሚያናውጡ የዜጎችን ህይወትና ንብረት አደገኛ ሁኔታ ውስጥ የሚከት ድርጊት ሲያጋጥም ሐላፊነትን መዘንጋት ውሎ አድሮ ያስጠይቃል በዚህ ጊዜ በርካቶች መንግስት ለምን ህግ አያስከብርም ሲሉም ይጮሃሉ መንግስት ህግ ማስከበር ተስኖት ተከታታይ ጥቃቶች እየተፈጸሙ ንጹሐን ሲገደሉ በአካል ጉዳት ሲዳረጉ ሲፈናቀሉና ሲዘረፉ እንዲሁም የሀገር ንብረት ሲወድም በየወቅቱ እስክንታክት ተመልክተናል ዛሬ ዛሬ ጥቃቶች አድማሳቸውን እያሰፉ ሀገር የሚያፈርሱ እስከ መምሰል ደርሰዋል የንጹሐን ህይወት በከንቱ የጠፋ ሀገር ችግር ውስጥ እየገባች ነው ችግሮች ከማጋጠማቸው በፊት የተበላሹ አሰራሮችን ማስተካከል በወቅቱ መመለስ ያለባቸውን ጥያቄዎች በአግባቡ ማስተናገድና ለሰላም መደፍረስ ምክንያት የሆኑ ድርጊቶችን ማስወገድ የመንግስት የማይተካ ዋና ግዴታው አይንና እጅ በህገወጥ መንገድ የሚገኝ ስልጣንና ገንዘብ ላይ አድርጎ በህዝብ ስም መነገድ የለየለት ቁማርተኝነት ነው ለሀገርና ለህዝብ የሚያስቡ ስልጣንና ገንዘብ አያማልላቸው የእነርሱ ፍላጎት ከሀገር ብሔራዊ ጥቅምና ደህንነት በታች እንደሆነ ይገነዘባሉ ህዝብ በህዝብ ላይ እያነሳሱ አያጋድሉም የሀገርን ሰላም እያደፈርሱ ቀውስ አይፈጥሩም ከሴራና ካሻጥር የጸዱ በመሆናቸው ተግባራቸው ለህዝብና ለህዝብ ጥቅም ነው ጨለማ ውስጥ መሽገው ሀገር አይበጠብጡም ከእንዲህ አይነት የማይረባ ድርጊት ነጻ ነን የምትሉ ሁላችሁም እስቲ አሁን ከማጋደሉ ውጡና ሀገር አረጋጉ ከሀገር መረጋጋት በላይ የሚቀድም ነገር የለም መንግስት ደግሞ ከማንም በላይ ግዴታም ሐላፊነትም ስላለበት ካላካኪነት ተላቆና እነንትና ናቸው እያለ በየድንኳኑ እዝን ከመድረስ በመውጣት ሰላም በማስፈን ሀገር ማረጋጋት ይኖርበታል በየተገኘው ሚዲያም እድልና ቀን ስለሰጠን ማይክሮፎኑን የተቆጣጠርን እኔ ወንዱ መንግስት ልክልኩን ነገርኩት አስታጠቅኩት ከማለትና እንዲጠላ አድርጌዋለሁ ከሚል ትንሽዬ ሐሳብ መላቀቅ አለብን ሀገርና ምስኪኑ ህዝብ ከኛ ርካሽ ተወዳጅነት የበለጠ ዋጋ አላቸውና ኢትዮጵያ ሰላም ያስፈልጋታል ሰላም ከሌለ ምንም ነገር አይኖርም ሰላም ለማስፈን ደግሞ የሀገር ጉዳይ ያገባናል የሚሉ በሙሉ የድርሻቸውን መወጣት አለባቸው ከስልጣን በላይ ህዝብና ሀገር አለ ራስን ከህዝብና ከሀገር በላይ ማሳበጥ ሰላም ያደፈርሳል በአሁኑ ጊዜ በተለይ ሚስተዋለው ሀገርን ችግር ውስጥ የሚከት አካሄድ በፍጥነት መላል ይፈልግለት ይገባል ለጦርነት የሚያነሳሱና ኃላፊነት የማይሰማቸው ንግግሮችን የሚያደርጉ የትኛውም ወገን አንደበታቸው መገራት አለበት ስልጣን ከሀገር ኑላ በላይ ስላልሆነ አደብ መግዛት የግድ ነው በስልጣን ምክንያት የተፈጠረ ልዩነት የቅራኔ ምንጭ ሆኖ ሀገር መበጥበጥ የለበትም ህጋዊ መሰረት የሌላቸው ድርጊቶችን የሚፈጽሙ ባለስልጣናትም ሆነ ከበስተጀርባ ሆነው የሚያሟሙቁ ካጥፍቶ ጠፊ ፖለቲካ ካልታቀቡ እሳቱ ተመልሶ እነሱንም አይምራቸውም ይለበልባቸዋል ምክንያት የወረወርኩት አንካሴ ተመልሶ ከራሴ ነውና ነገሩ የሀገሪቱ አብዛኞቹ ፖለቲካ ፓርቲዎች አማራጭ ፖሊሲ ማመንጫ የክርክር መድረኮች የነጠሩ ሀሳቦች መፍለቂያና የስልጣን ፖለቲካ ማራመጃ መሆን ሲገባቸው በሀገሪቱ ምንም እንዳልተፈጠረ እንቅልፋቸውን ከሚለጥጡት ጀምሮ ብዙዎቹ የሴረኞች የጠልፎ መጣያ ካምፕ ሆነዋል በውስጣቸው ግልጽነት ኃላፊነትና ተጠያቂነት ማስፈን ያልቻሉ የፖለቲካ ፓርቲዎች እንኳን የተሻለ አጀንዳ ሊያመነጩ አባሎቻቸውን ያሉ ባልታና የሴራ ፖለቲካ ትንተ ና ሰለባ አድርገው አርፈዋል ግን ያም ተባለ ይሄ ቆላም ተበጣ ደጋ ስልጣን ከህዝብና ከሀገር በላይ አይደለም በዚህ በቁጭት በእልህ በንዴት በቂም በቀል በጥላቻና በመሳሰሉት ለሀገር የማይጠቅሙ አረንቋዎች ሆኖ ስለ ዲሞክራሲም ሆነ ስለ እድገት መነጋገር አይቻልም የኢትዮጵያ ህዝብ ታጋሽ ጨዋ ኩሩና አርቆ አሳቢ በመሆኑ ይህንን አኩሪ የጋራ እሴት ለሚመጥን ፖለቲካዊ ግንኙነት ማዘጋጀት የሁሉም የፖለቲካ ኃይሎች ኃላፊነት ነው አንዱ አሸናፊ ሌላው ተሸናፊ የሚሆንበት ኋላ ቅር አስተሳሰብና ጀብደኝነት ሳይሆን በመርህ ላይ
ላይ የተመሰረተ ውይይትና ድርድር ለሀገር እንደሚበጅ መቼም ቢሆን መዘንጋት የለበትም። ኢትዮጵያ ለሁሉም ልጆቿ እኩልነት እንድትሆን ከተፈለገ ሁሉም ልጆቿ ያለምንም አድሎ የሚሳተፉበት ዲሞክራሲያዊ አውድ መፈጠር አለበት። ይህ በተግባር ይረጋገጥ ዘንድ ደግሞ መጀመሪያ ከጀብደኛ ድርጊቶች መታቀብ፣ ለሕግ የበላይነት መከዛት፣ ከሕገወጥ ተግባራት መራቅ፣ የዲሞክራሲን እሴቶች ማክበር፣ ለስልጣን የሚደረገው ትንቅንቅ ከሀገርና ከሕዝብ ልውና እንደማይበልጥ ማመን፣ ከአሻጥርና ከሴራ ፖለቲካ መላቀቅና ከምንም ነገር በላይ ሕዝብን ማክበር በምንም አይነት ሁኔታ ሊዘነጋና ቸል ሊባል አይገባው። ይህንን ማድረግ ሲቻል እናት ሀገር ሰላም ትሆናለች፣ ሕዝብ በሚገባ ይረካል፣ ስልጣን ላይ ብቻ ማትኮር ለሀገርም ለማንም አይበጅም። የዚህ ጨዋና ለፍቶና ጥሮ ግሮ አዳሪ ሕዝብ ዋስትናው በተገቢውና በአንድነት ጽኑ መሰረት ላይ መቆም መቻልና ሊታነጽ ይገባዋል። ይህ አንድነት የተለያዩ ማንነቶችን፣ ባህሎችን፣ ቋንቋዎችን፣ እምነቶችንና የመሳሰሉ ልዩነቶችን የሚያከብር ሲሆን ደግሞ የኢትዮጵያ ሕዝብ ለሀገሩ ክብርና ዘላለማዊነት እንደ ትላንትናው ዛሬም በጋራ ይቆማል። ይህ ከትውልድ ወደ ትውልድ ሲሸጋገር የኖረ የሀገር ፍቅር ስሜት ይበልጥ አብቦ የበለጸገችና ዲሞክራሲያዊት ኢትዮጵያ ትገነባ ዘንድ ከሁሉም ለእኔ ጨቅላ እሳቤና ስሌት ለመውጣት የተቃና በጎ ፈቃድንም ይጠይቃል። ዲሞክራሲያዊ ስርዓት የሚገነባው በአምባገነንነትና ሁሉን ለእኔ በሚል ጭፍን አስተሳሰብ ስላልሆነ ለዲሞክራሲያዊ እሴቶች መገዛት ተገቢ ነው። ያረጁና ያፈጁ ለሀገር የማይጠቅሙ አስተሳሰቦችና ድርጊቶች ለዚህ ዘመን ትውልድ ስለማይመጥኑ አሽቀንጥሮ መጣል ይገባቸዋል። በብሔርተኝነት ካባ ውስጥ የሀገርን ህልውና የሚግንዱ ተግባራትም ሆኑ ስልጣንን ለብቻ ለመቆጣጠር የሚደረጉ ሰንካላ መሯሯጦች እውነት በዚህች ፀሐይ ውስጥ ፋይዳ የላቸውም። ከዚህ ይልቅ በህዝብ ፈቃድና ፍላጎት ላይ የተመሰረተ የፖለቲካ ግንኙነት ማንበር ይገባል። የኢትዮጵያ ህዝብ ከዳር እስከ ዳር የሚፈልገው ሰላም፣ ዲሞክራሲ፣ በእኩልነት ተከባብሮና ተፋቅሮ መውጣት መግባት በተድላም መኖር ነው። ደግሞም ይህ ይገባዋል። ከጋራ እሴቶቹ የሚመነጩትም በአንድነት መቆም፣ የጋራ ግብና ራዕይ ይዞ ከትውልድ ወደ ትውልድ መቀባበል ነው። እዚህ ቤት ባልተገ